ሰላም ጤና ይስጥልን ተመልካቾቻችን ተመልሰናል ከኢትዮጵያ ጉዟችን 10 ቀን የሚያሳዝንም የሚያስደስትም ጊዜ ያሳለፈን እነሆ ወደ ሜዳ መተናል 45 ፌርፋክስ ክረሰንት ላይ እንገኛለን አሸናፊ ግርማ መካከላችን ተገኝቷል የቡናን ማሪያ ከኢትዮጵያ ተረክበናል አመተን አስረክበናል ሶ መጫወት የምትፈልጉ ዶክተር ሐሙስ ከ730 ጀምሮ ኦፍ ኮርስ ሞልተናል ኦልሞስት you know አሁን ግን ይቀሩ ሰዎች ነው ስለምትሉ እዚህ ጋር እየተበቃችሁ መግባት ትችላላችሁ ለሁለት ሰዓት ያህል እንቀውጣለን አሁን ክረምቱም እየወጣ ነው ይሄ ዊንተሩ ማለት ነው and ሳማር እየመጣ ይሄዳል ስለዚህ ወደ ውጭ ነው ታለ ከዚህ ከኢንዶር ወደ ፊልድ ነው ታና እንቀውጣለን የሰሜን አሜሪካ ስፖርት ፌዴሬሽን ውድድር ማሽ እየቀረበ ነው ዲሲ ነው ዘንድሮ ተብሏል በጣም በአስራዎች ውስጥ የሚገኙ በወጣት ወጣቶች ተገረባ ቲም ነው ያለን በዚህ አመት ማለት ነው ዋንጫውን በጣም ርቦን ቆይታ ድረስ ጊዜ እንደናው ነው መለሳለን ብዬ አስባለሁ አሼ በጣም ትልቅ ስራ ነው እየሰራ ያለው በተለይ ታዳጊ ህጻናትን አይ ኖ ብዙ ወላጆች እየደወሉ ስልክ ለሚያስቸግሩ አቃለሁ አሸናፊ ግርማ አካዳሚ የስፖርት አካዳሚ አለ ቆቆልዚህ ሶጆቻችሁን ቶሮንቶ አካባቢ የምትገኙ ሰዎች በሙሉ ከጎረቤት አገር ከጋልፍም ከኪችነርም መምጣት ትችላላችሁ እና እንደ ኮቶዋ ማለት ነው እናስተናግዳለን ሶ አብራችሁን ቆዩ ኢንፎርሜሽን በየጊዜው በየሳምንቱ የ15 ቀን እንደዚሁ እንለቃለን የዛሬው ጨዋታ አዳዲስ ሰዎች መጥተዋል ያፌት አለ እዛ ጋር ያፌት አደገኛ አጥቂና ተከላካይ ነው ሌሎችም አሉ ሶ ኤኒዌይስ ወደ ጨዋታችን እንገባለን ይሄንን ማሊያ ከአዲስ አበባ በጣም የምወደው የኢትዮጵያን ቡና ስፖርት ክለብ ማሊያ ጠበቃ ሎየር ተክለ ሚካኤል ሳለማርያም ይሄ ከዛ ድረስ ስላመጣልኝ ኢትዮጵያ ቡና ማለት ደግሞ እኔን ከምንም ተቀባቀዋስ ብድግ አድርጎ ከፍተኛ ቦታ ያደረሰው በጣም ከልብ አመሰግናለሁ ኦፍ ኮርስ በጣም ደስ ይለኛል እኔም በጣም ደስ ይለኛል የኢትዮጵያ ብሔራዊ ቡድን አጥቂ የነበረውን አሸናፊ ግርማ አይደለም ማሊያ ሌላም ነገር ባደርግ በጣም ደስ ይለኛል ሶ አካዳሚውንም ቪዲዮ ስታረንም በደንብ የሚያገለግለን በስፖንሰርነት በበላይ ጠባቂነት ተተለያየ መልኩ ማለት ነው በብዙ ነገር ስለሚያግዘን አሁንም ከልብ አመሰግናለሁ ኦፍ ኮርስ ደስ ይለኛል መልካም የጨዋታ ጊዜ ይሁንልን አሼ ቴንክ ዩ ሶ ማች አስከምቦ